አንዲት ሴት በዝምታ ሳይታወቃት ስለ ወንድ ልጅ እንድታስብ የሚያደርጓት 5 ጥልቅ የስነ ልቦና ምስጢሮች። ሰላም ጤና ይስጥልኝ። ዛሬ የምነግራችሁ ነገር ምናልባት እስከዛሬ ከሰማችሁት ለየት ያለ ነው። ብዙ ወንዶች ሴቶችን ለመማረክ ገንዘብ፣ መኪና ወይም በጣም ቆንጆ መልክ የሚያስፈልግ ይመስላችኋል። እርግጥ ነው እነዚህ ነገሮች የራሳቸው ድርሻ አላቸው። ነገር ግን አንዲት ሴት በዝምታ ሳታውቀው ስለ ወንድ ልጅ እንድታስብ የሚያደርጓት 5 ጥልቅ የስነ ልቦና ምስጢሮች አሉ። ዛሬ እነዚህን 5 ባህሪያት በዝርዝር እናያለን። በተለይ 5ኛ ላይ የምነግራችሁ ነጥብ አብዛኞቻችሁ አውቃችሁ የምትሳሳቱት ግን ደግሞ በቀላሉ ብታስተካክሉት ወዲያውኑ ውጤቱን ማየት የምትችሉበት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። አንደኛ፣ አንዲት ሴት በዝምታ የምትወደው ወንድ በችግር ጊዜ የማይደነግጥና ራሱን የሚቆጣጠር ወንድ ነው። ስነ ልቦናው ወይም ሳይኮሎጂው ምን ይላል መሰለ? ሴቶች በተፈጥሯቸው ጥገኝነት የሚሰጣቸውን ወንድ ይፈልጋሉ። ምን ማለት መሰለ? ለምሳሌ ስራ ቦታ አንድ አስቸጋሪ ነገር ሲፈጠር አንተ ረጋ ብለህ መፍትሄ የምትፈልግ ከሆነ ያ ያንተ መረጋጋት እሷን የመሳብ ኃይል አለው። A calm man is a powerful man ይባላል። መረጋጋትህ እኔ ሁኔታዎችን መቆጣጠር እችላለሁ የሚል መልእክት በድብቅ ያስተላልፍላታል። ሁለተኛው አዳማጭነት። ብዙ ወንዶች ስለራሳቸው በማውራት ሊያስደምሟት ይሞክራሉ። ይሄ ግን ትልቅ ስህተት ነው። ሴቶች በዝምታ የሚወዱት በትኩረት የሚሰማቸውን ወንድ ነው። Listening is the new love language ይባላል። ማለትም ከሁለት ሳምንት በፊት ያወራችሁትን ትንሽ የታሪክ ነጥብ አስታውሰህ ዛሬ ላይ ብትጠይቃት ይሄ ሰውዬ ለኔ ትልቅ ቦታ አለው ብላ እንድታስብ ያደርጋታል። ይህን ስታደርግ ለካ እኔን ብቻ ሳይሆን ሐሳቤንም ጭምር ነው የሚከታተለው እንድትል ያደርጋታል። ይህም ደግሞ እሷ ሳታቋርጥ ስላንተ እንድታስብና በዝምታም ልትወድህ እንድትችል ያደርጋታል። ሶስተኛ፣ በራስ መተማመንና አቋም ማለትም ያንተ ጽናት ማለት ነው። ለሴት ልጅ ሁል ጊዜ እሺ የምትልና የምትለማመጥ ወንድ ከሆንክ መስብህ ዝቅተኛ ይሆናል። ሴቶች በዝምታ የሚወዱት የራሱ አቋም ያለውንና አይደለም ማለት የሚችል ወንድ ነው። ለምሳሌም ያላመንክበትን ነገር ይሄ ሐሳብ አላስማማኝም ብለህ በአክብሮት ስትናገር አንተ ለራስህ ክብር እንዳለ ታሳያለህ። ሰልፍ ሪስፔክት ኢዝ ማግኔቲክ ይባላል። ለራስህ ክብር ሲኖርህ እሷም እንድታከብርህና እንድትወድህ በሯን ትከፍታለህ። አራተኛ፣ ዓላማና ራዕይ ይኖርህ። ባለፈውም እንደተነጋገርነው ሴቶች የሚከተላቸውን ወንድ ሳይሆን የሚከተለው ትልቅ ዓላማ ያለውን ወንድ ይወዳሉ። ስራ ላይ ያለህ ትጋት፣ ለወደፊት ያለህ እቅድ ትልቅ ማራኪነት አለው። Success is the ultimate calling ይባላል። አንተ በራስህ ላይ ቢዚ ስትሆንና ስኬታማ ለመሆን ጥረት ስታደርግ ያንተን ጊዜ ለማግኘት ይበልጥ ትጓጓለች። አምስተኛና የመጨረሻው ነጥብ ዝምታና ምስጢራዊነት ነው። ሁሉም ነገርህን እንደ መጽሐፍ ክፍት አድርገህ አታንብብላት። ትንሽ ስለራስህ የምታስቀረው ነገር ይኖር። ምክንያቱም አሰልቺ ሊሆን ይችላል። ሁሉም ነገርህን ወዲያውኑ ካወቀች ጉጉቷን በተመሳሳይ ይቀንሳል። እነዚህን 5 ነገሮች ካዳበርክ በማንኛውም ማህበራዊ ግንኙነት ተፈላጊ ትሆናለህ። ከነዚህ 5 ነጥቦች የትኛው ሊከብደኝ ይችላል ብለህ አሰብክ? ኮሜንት ላይ ጻፍልኝ። ቪዲዮውን ከወደድከው ላይክ አድርግ። ከዚህ በኋላ ስለ ወንድነት፣ ስለ ኮሚኒኬሽን እንደዚህ ያሉ ማብራሪያዎች እንዲደርሱ ከፈለክ ቻናሉን ሰብስክራይብ አድርግ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያቆየን።